ተመልካቾች ሰላም ጤና ከሳት ከኢሳት ነጻ ሚዲያ ዜና ይዘን ቀርበናል ከዜናው ጋር ደረጀ ነኝ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጡ በዚህም መሰረት ዶክተር ጌዲዮን ቲሞቴዎስ የውጭ ጉዳይ ሚኒስቴር ሚኒስትር በመሆን ተሽመዋል ወይዘሮ ሰላማዊት ካሳ የቱሪዝም ሚኒስቴር ሚኒስትር ወይዘሮ ሀና አርያ ስላሴ ደግሞ የፍትህ ሚኒስቴር ሚኒስትር እንዲሆኑ መደረጋቸውን ጠቅላይ ሚኒስትር ጽፈት ቤት መረጃ ያመለክታል ኢትዮጵያ የአፍሪካ ህብረት የያዛቸው ውጥኖች ከዳር እንዲደርሱ የምታደርገውን ድጋፍ አጠናክራ ለመቀጠል ቁርጠኛ መሆኗን በህብረቱ የኢትዮጵያ ቋሚ መልክተኛ አምባሳደር ሂሮት ዘመነ ገለጹ በአፍሪካ ህብረትና በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን የኢትዮጵያ አቋሚ መልእክተኛ አምባሳደር ሂሮት ዘመነ የሹመት ደብዳቤያቸውን ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህማት ትላንት አቅርበዋል ሁለቱ ወገኖች የአፍሪካ ህብረት እያደረገ ያለውን ተቋማዊ ማሻሻያ አሁናዊ ሁኔታና በኢትዮጵያና ና በአፍሪካ ህብረት ያለውን ትብብር ማጠናከር ላይ ሀሳቦችን ተለዋውጠዋል አምባሳደር ሂሮት ኢትዮጵያ አፍሪካ ህብረት የያዛቸው እቅዶች እንዲሳኩ እያደረገ ለሚገኘው ጥረት ድጋፏን አጠናክራ ለመቀጠል ቁርጠኛ መሆኗን መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል ስንዴ ጭነው ጅቡቲ ወደብና በጉምሩክ ቅርንጫፎች የቆሙ ተሽከርካሪዎች ተጨማሪ ሴት ታክስ ሳይከፍሉ እንዲገቡ ገንዘብ ሚኒስቴር ለጉምሩክ ኮሚሽን አቅጣጫ መስጠቱ ተነገረም የኢትዮጵያ ዱቄትና የዱቄት ውጤቶች አምራቾች ማህበር ከውጭ የሚገባው ስንዴ ተጨማሪ ሴት ታክስ ይጣልበታል መባሉ በስንዴ ዋጋ ላይ ተጽዕኖ ይፈጥራል በማለት መንግስት መፍትሄ እንዲሰጥ ጥያቄ አቅርቦ ነበር በስንዴ ላይ ተጨማሪ ሴት ታክስ ቢጣል የአንድ ኩንታል ስንዴ ዋጋ ከ5100 ብር ወደ 6000 ብር ሊያሻቅብ ይችል እንደነበር የዋዜማ ዘገባ ያሳያል የኢትዮጵያ ልማት ባንክ ና የጀርመን ልማት ባንክ በጋራ በሚሰሩባቸው ጉዳዮች ላይ ትብብራቸውን በይበልጥ ለማጠናከር ያለመ ውይይት አካሂደዋል ውይይቱን ያደረጉት የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር መቤት መለሰና የባንኩ ማኔጅመንት አባላት ከጀርመን የኢኮኖሚ ትብብርና ልማት ሚኒስቴር በኢትዮጵያ ከጀርመን ኤምባሲ እንዲሁም ከጀርመን ልማት ባንክ የተውጣጡ የልካን ቡድን አባላት ናቸው የውይይቱ ትኩረትም በጀርመን ልማት ባንክ የገንዘብ ድጋፍ አማካኝነት ከኢትዮጵያ ልማት ባንክ ጋር በሚሰሩ ስራዎች ዙሪያ መሆኑ ተገልጿል በዚሁ መሠረት በኢትዮጵያ ልማት ባንክ ተግባራዊ የሚደረጉ እና በጀርመን ልማት ባንክ ፋይናንስ የተደረጉ ሁለት በስራ ላይ ያሉ ፕሮጀክቶች አፈጻጸም በውይይቱ ላይ ቀርበዋል ተብሏል እነዚህም የግብርናውን ዘርፍ ለማሳደግ ጥቅም ላይ የሚውሉ የሜካናይዜሽን አገልግሎት የሚሰጡ ማሽነሪዎች የሊዝ አገልግሎት እንዲሁም አነስተኛና መካከለኛ ኤንተርፕራይዞች ለመደገፍ በማክሮፋይናንስ ተቋማትና በባንኮች አማካኝነት የሚቀርብ የፋይናንስ አቅርቦት መሆናቸው ተጠቅሷል አሁን በስራ ላይ ካሉት በተጨማሪ በቀጣይ ወደ ትግበራ የሚገቡ ሁለት ፕሮጀክቶች የአተገባበር ሂደትን አስመልክቶ ውይይት በማድረግ የቀጣ አቅጣጫ መቀመጡን የባንኩ መረጃ አመልክቷል ከተፈቀደላቸው ጊዜ በላይ ሀገር ውስጥ የሚቆዩ የውጭ ሀገር ዜጎችን እየቀጣው ነው ሲል የኢሚግሬሽንና ዜግነት አገልግሎት ገለጸም ከተለያዩ የዓለም ሀገራት ወደ ኢትዮጵያ ገብተው አስቀድሞ ከተፈቀደላቸው ጊዜ በላይ የተራዘመ ቆይታን በሚያደርጉ የውጭ ሀገር ዜጎች ላይ ቅጣት እየጣለ እንደሚገኝ አገልግሎቱ አስታውቋል ከመጡበት ዓላማ ውጪ እንቅስቃሴ የሚያደርጉ የውጭ ሀገር ዜጎች መኖራቸውን የገለጹት የአገልግሎቱ ዋና ዳይሬክተር ሰላማዊ ዳዊት አስቀድሞ ወደ ሀገር ውስጥ ሲገቡ እንዲያከናውኑት ከተፈቀደላቸው ተግባር ውጭ ሲንቀሳቀሱ በተያዙት ላይም እርምጃ እየተወሰደ እንደሚገኝ አመልክተዋል ዋና ዳይሬክተሯ ይህንን ህግ በመተላለፍ ምን ያህል የውጭ ዜጎች እንደተቀጡ ባይጠቅሱም ከገንዘብ መቀጮ ጀምሮ ወደ ኢትዮጵያ ዳግም እንዳይመጡ ውሳኔ የተላለፍባቸው ይገኙበታል ብለዋል የቪኦኤ ዘገባ እንደሚያሳየው ተቋሙ የሚሰጣቸውን የቪዛ አይነቶች የደህንነት መቆጣጠሪያ እንዲካተትባቸው ያደረገው መሰል ተግባራትን ለመከላከል እንዲያስችለው ስለመሆኑ ዋና ዳይሬክተሯ ገልጸዋል በተሻሻለ የኢሚግሬሽን ማሻሻያ ከበድ ያሉ ቅጣቶች እንዲካተቱበት ተደርጓል ማለታቸው ተመልክቷል አባላቴ በሰሜን ምዕራብ ዞን የማዕድንና የመሬት ዝርፊያን በመቃወማቸው አፈናና ማስፈራሪያ እየተፈጸመባቸው ይገኛል ሲል የትግራይ ነጻነት ፓርቲ አመለከተ በተለይ ከአወዛጋቢ የህወት ጉባኤ በኋላ በክልሉ ሰሜናዊ ምዕራብ ዞን የማዕድንና የመሬት ዝርፊያ የሚቃወሙ አባላቶችን ከፍተኛ ችግር እየደረሰባቸው ነው ሲሉ የፓርቲው ሊቀመንበር ዶክተር ደጀን መዝገበ ተናግረዋል አባላቴ በፖለቲካ እምነታቸው የተነሳ እየታሰሩ እየታገቱና እየተንገላቱ ናቸው ያለው ፓርቲው ከ18 በላይ አባላቱና አመራሮቹ እገታ ማስፈራሪያ እና ድብደባ እንደተፈጸመባቸው ገልጿል ከዚሁ ጋር ተያይዞም የሰሜን ምዕራብ ዞን አንድ አመራሩ ታፍነው ከተወሰዱ ከቀናት በኋላ ተገድለው አስክሬናቸው ወንዝ ላይ ተጥሎ እንደተገኘ ፓርቲው ትናንት በሰጠው መግለጫ አሳውቋል የአይደር ሪፈራል ሆስፒታል ያጋጠመውን የመድኃኒት እጥረት ለመቅረፍ ከ200 ሚሊዮን ብር በላይ ቢያስፈልገውም የተመደበለት ግን 30 ሚሊዮን ብቻ መሆኑ ተገለጸም። በአመት ከ300 በላይ ለሚገመቱ ታካሚዎች አገልግሎት የሚሰጠውና ከሺ በላይ ቀዶ ህክምናዎችን እንዲሁም ከ6 እስከ 7ት የሚገመቱ እናቶችን የሚያዋልደው የአይደር ሪፈራል ሆስፒታል የሚሰጠው በጀት ተቋሙ የሚሰጠውን አገልግሎትና የስራ ጫና ከግምት ውስጥ ያስገባ እንዳልሆነ የሆስፒታሉ የፋርማሲ ዳይሬክተር አቶ ጣመ አረጋዊ ተናግረዋል ሆስፒታሉ ያጋጥመውን የመድኃኒቶችና የላቦራቶሪ ግባቶች እጥረት ለመቅረፍ በፋርማሲ ባለሙያዎች ጥናት መሰረት 27 ሚሊዮን ብር ያስፈልግ እንደነበር የተገለጸ ሲሆን ነገር ግን የተመደበው በጀት ከ 20 ሚሊዮን ብር እንዳልበለጠ ተናግረዋል በ2016 በጀት ዓመት እስከ 300 ሚሊዮን ብር እንደሚያስፈልገው ገልጾ 20 ሚሊዮን ብር ብቻ እንደተመደበላቸው ያስታወሱት ዳይሬክተሩ በዘንድሮ በጀት አመትም የበጀት አመዳደቡ አልተሻሻለም ብለዋል ተመሳሳይ አገልግሎት ለሚሰጡ ሆስፒታሎች ከአይደር የተሻለ በጀት እንደተመደበላቸው የተናገሩት ዳይሬክተሩ የምንሰጠው አገልግሎት ተመሳሳይ ሆኖ ሳለ መለያየቱ እንዳሳዘናቸው አመልክተዋል የኢትዮ ኤም ዘገባ እንደሚያሳየው ሆስፒታሉ የመድኃኒት ችግሮቹን ለመቅረፍ በኢትዮጵያ የመድኃኒት አቅርቦት ድርጅት እርዳታ በብድር ሲወስድ የቆየ ሲሆን የብድሩ መጠን ከ50 ሚሊዮን ብር በላይ በመሻገሩ ለ2017 በጀት ዓመት ምንም አይነት መድኃኒት በብድር እንደማያገኝ ከመድኃኒት አቅርቦት ድርጅት እንደተነገረው ተገልጿል ውድ ተመልካቾች ዜናው የሚተላለፍላችሁ ከይሳት ነጻ የህዝብ ሚዲያ ነው አሁን ደግሞ ወደ ውጭ ዘገባዎች አልፋለው በሱዳን የእርስ በርስ ጦርነት የተነሳ ወደ 3 ሚሊዮን የሚጠጉ ሰዎች ከ18 ወራት ባነሱ ጊዜያት ውስጥ ሀገር ጥለው መሰደዳቸውን የተባበሩት መንግስታት ድርጅት ተመድ አሳወቀም የተመድ የሱዳን የስደተኞች አስተባባሪ ማማድ ዲያን ባልዴ በቀጣዩ ሁለትና ሶስት ሳምንታት የተፈናቃይ ስደተኞች ቁጥር ከ3 ሚሊዮንም ሊበልጥ እንደሚችል ለፈረንሳይ ዜና አገልግሎት ኤኤፍፒ ተናግረዋል ከነዚህ የሱዳን ስደተኞች መካከል 25ሺህ ያሉ ባለፉት ሁለት ሳምንታት ብቻ ቻድ የገቡ ናቸው ሲሉ አክለዋል ድንበር እየተሻገሩ ከሚሸሹት ተፈናቃዮች መካከል ሰማያ በመቶ ህጻናትና ሴቶች መሆናቸውም ተገልጿል በሱዳን ጦር ሰራዊትና በፈጥኖ ደራሽ ኃይሉ መካከል በቀጠለው የእርስ በርስ ጦርነት ተፈናቅለው የሸሹት ተፈናቃዮች በአካባቢያቸው እርዳታ የሚያቀርብላቸው ለጋሽ ድርጅትን እንደሌለ ተናግረዋል የሱዳን የእርስ በርስ ግጭት በ10 ሺዎች የሚቆጠሩትን ለሞት ዳርጓል 26 ሚሊዮን ግድም ሰዎች ለከፋ የምግብ ዋስትና እጦት መዳረጋቸውን ኤኤፍፒ ዘግቧል ይህም ሀገሪቱን የከፋ የምግብ ቀውስ ውስጥ እንድትገባ ዳርጓታል ከእነዚህ መካከል የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ባወጣው መረጃ መሰረት ወደ 295 ሚሊዮን የሚጠጉት የሀገሪቱ ድንበሮች አቋርጠው ተሰደዋል በአጠቃላይም እስካሁን 113 ሚሊዮን ሰዎች ግጭቱን ሸሽተው ከቤት ንብረታቸው መፈናቀላቸው ተገልጿል እስራኤል የሐማስን አዲሱ መሪ ሲኒዋርን መግደሏን አስታወቀች የሐያሲነዋር ሐማስ በእስራኤል ላይ የተፈጸመውን ያልተጠበቀ ጥቃትን ከሀሳብ ከማመንጨት ጀምሮ ጥቃቱን እንደመሩ ይታመናል የእስራኤል ብዙን መገናኛዎች የእስራኤል ውጭ ጉዳይ ሚኒስቴርን ዋቢ አድርገው እንደዘገቡት የህያሲኒዋር በጋዛ ጃባሊያ በተባለው አካባቢ በተፈጸመባቸው ጥቃት ተገድለዋል ያህያ የሐማስ ታጣቂዎች በጋዛ እስራኤልን ለመመከት የዋሻ ውስጥ ውጊያዎችን እየመራ እንደነበርም ተገልጿል ያህያ ከቀደመው መሪ ሃኒ ግድያ በኋላ በእስራኤል ቁጥር አንድ ተፈላጊ ሰው ነበር ባሳለፍነው ዓመት በእስራኤል ለተፈጸመው ጥቃትም ቁጥር አንድ ተጠያቂም ተደርጓል ሐማስ ግን ስለ መሪው መገደል ይህን ዘገባ እስካጠናቀርንበት ጊዜ ድረስ ያለው ነገር የለም ሲል የዘገበው ቢቢሲ ነው ባሳለፍነው ሐምሌ ወር ላይ እስራኤል የሐማስ የቀድሞ መሪ የነበሩት እስማኤል ሃኔን በኢራን መግደሏን ተከትሎ ነበረ የህያ ሲነዋር የሐማስ አዲስ መሪ ሆነው ወደፊት ብቅ ማለታቸው የጀመረው የሊባኖሱ ሂጅቦላህም የሐማሱን መሪ ግድያ ተከትሎ በእስራኤል ላይ የሚፈጽመውን ጥቃት ወደ አዲስ ምዕራፍ አሸጋግራለሁ ማለቱ ተሰምቷል ውድ ተመልካቾች ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የስካውን ነበር ከዜናው ጋር ደረጀ ልማ አብሬያችሁ ቆይቻለሁ ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ